ሰላም ጠና አስጥልን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች ደምን አላችሁ። ጸሬ የዶክተር አብይ አህመድና የደመቀ መኮንን የከረረው ጸብ ሚስጥር ምንድነው የሚለውንና ስለ ዶክተር አብይና ስለ ተመስገን ጥሩነህ ሴራ ሚስጥር ለነነክራችሁ መጽናናል። ከፕሮግራሙ ፍጻሜ አብራችሁን ቆዩ። የሚታወቀው ሰሞኑን አላባራ ያለው የቤንሻንጉል ጉሙዝ ክልል በመተከል ዞን አማራ ተኮር የዘር ጭፍጨፋ አሁንም እንዳላቆመ የሚታወስ ነው። በተጨማሪም ገና ግጭቱ እንደማያቆምና ከመንግስት አቅም በላይ እንደሚሆን ያመለክታል። ሆኖም ይህንን ተከትሎ ለወያኔ እጅ አልሰጥም ያለው ምክትል ጠቅላይ ሚኒስትር ደመቀ መኮንን ዝምታቸውን ሰብረዋል። በብዙ የመገናኛ ብዙሃን እንዲሁም ሶሻል ሚዲያ ላይ እንደተዘገበው ምክትል ጠቅላይ ሚኒስትር ደመቀ መኮንን ይህንን ብሔር ተኮር ጭፍጨፋ መቆም እንዳለበት በምክትል ጠቅላይ ሚኒስትር የፌስቡክ ገጽ ገልጸው ነበር። ግጭቱም ከባድ ሀዘን እንደፈጠረባቸው አክለው ገልጸዋል። በተደጋጋሚም ወደ ቦታው በመሄድ ታላላቅ እርቀ ሰላም ለመፍጠር ሙከራ አድርገው ነበር። ግጭቱ ስር የሰደደና የማያዳግም እርምጃ ሊወሰድ እንደሚገባ ከፌዴራል አካላት ጋር ቢመክሩም አንዳንድ ለየት ያለ አቋም ያላቸው የፌዴራል ከፍተኛ አካላት ችልታቸውን ገፍተውበት ዛሬ ምክትል ጠቅላይ ሚኒስትርና ዶክተር አብይ አህመድ ለደረሱት ግጭት ምክንያት ሆኗል። የብልጽግና ፓርቲ አለመግባባትና ከጸብ እንዲፈጠር ምክንያት የሆነውም ይህ ነበር። ሰሞኑን ምክትል ጠቅላይ ሚኒስትር ደመቀ መኮንን በሰጡት መግለጫ የአማራ ሕዝብ ራሱን መጠበቅ እንዳለበትና በቤንሻንጉል ጉሙዝ ክልል የምትኖሩ የአማራ ክልል ተወላጆች ተደራጅታችሁ ራሳችሁን ጠብቁ ማለታቸው የማይዘነጋና የጸባቸው ሚስጥር ይወጣበት እንደሆነ የሚታመን ነበር። በተጨማሪም የአቶ ደመቀን መልእክት ወደ ጎን ብለው ምንም እንዳልተፈጠረና በቀላሉ ስድድብ ብቻ ሲገጥሙ እንደነበረ አድርገው ሁለቱ የቤንሻንጉል ጉሙዝ ክልል እንዲሁም የአማራ ክልል ርዕሳነ መስተዳድሮች ያለምንም ህግጋትና ስር የሰደደ እርምጃ በሰላም መፈራረማቸው የአቶ ደመቀንና የአብይ አህመድን ግንኙነት እንዲሁም ቆይታ ትልቅ አደጋ ላይ የጣለ ነው ብለን ለዛሬ ያዘጋጀንላችሁን መረጃ ጨረስ። ስለተከታተላችሁን እናመሰግናለን።